ሰላም እንዴት ናችሁ? በዛሬ ቲዩቶሪያላችን ስለ በፈር ሶሉሽን አብረን እንማራለን። እንዲሁም ኤክሰርሳይዝ 1.10 አብረን እንሰራለን። ቀጥታ ወደ ቲዩቶሪያሉ። በፈር ሶሉሽንስ በፈር የፒኤችን ቼንጅ ሪዚስት የሚያደርጉ ሶሉሽን ናቸው። ስሞል አማውንት ኦፍ አሲድ ወይንም ቤዝ ሲጨመርበት ማለት ነው ሶሉሽን ውስጥ። በፈር ሶሉሽን ሁለት አይነት አለ። የመጀመሪያው ዊክ አሲድ እና የሱ ኮንጁጌት ቤዝ ነው። ሁለተኛው ዊክ ቤዝ እና የሱ ኮንጁጌት አሲድ ነው። ዊክ አሲድ እና የሱ ኮንጁጌት የመጀመሪያውን ይህንን እናይና ቀጥሎ ደግሞ ዊክ ቤዝ እና የሱን ኮንጁጌት አሲድ የሆነውን በፈር እናያለን ማለት ነው። የመጀመሪያው የበፈር ታይፕ ዊክ አሲድ እና የሱ ኮንጁጌት ቤዝ ነው፣ ወይንም የሱ ሳልት ማለት ነው። ኮንጁጌት ቤዙ ማለት ሳልት ማለት ነው። ለምሳሌ አሲቲክ አሲድን እና ሶዲየም አሲቴትን ብናይ ሶዲየም አሲቴት ስትሮንግ ኤሌክትሮላይት ስለሆነ በውሃ ውስጥ ዲዞልቭ ሲሆን አሲቴት አዮንን እና ሶዲየም አዮንን ነው ፎርም የሚያደርገው። ሳልቱ ዲዞልቭ ሲሆን ኮንጁጌት ቤዝ ነው ፎርም የሚያደርግልን። ይሄ ነው ማለት ነው አሲቴት አዮን። የአሲቲክ አሲድ እና የአሲቴት አዮን በፈር ውስጥ አሲድ ብንጨምር አሲድ ፕሮቫይድ የሚያደርጉት ሃይድሮጅን አዮንን ነው፣ ወይንም ሪሊዝ የሚያደርጉት ሃይድሮጅን አዮን ነው። የገባውን አሲድ ኮንጁጌት ቤዙ ኮንሱምድ ያደርገዋል፣ ሪያክት ያደርጋል ማለት ነው። አሲቴት አዮኑ አሲዱ ሪሊዝ ካደረገው ሃይድሮጅን ጋር ሪያክት ያደርግና አሲቲክ አሲድን ፎርም ያደርጋል። ይሄ ማለት የገባው አሲድ ኒውትራላይዝ ሆነ ማለት ነው። እዚህ በፈር ውስጥ ቤዝ ደግሞ ስንጨምርበት ቤዝ ሪሊዝ የሚያደርገው ሃይድሮክሳይድ አዮን ነው። ይሄ የገባው ሃይድሮክሳይድ አዮን ደግሞ በዊክ አሲዱ ኒውትራላይዝ ይሆናል፣ በአሲቲክ አሲዱ ማለት ነው። አሲቲክ አሲዱ ቤዙ ሪሊዝ ካደረገው ሃይድሮክሳይድ ጋር ሪያክት ያደርግና አሲቴት አዮንና ወተርን ፎርም ያደርጋል። በፈር ሶሉሽን የፒኤችን ቼንጅ ሪዚስት የሚያደርጉት በዚህ መልኩ ነው። የበፈርን ሶሉሽን ፒኤቹን ካልኩሌት ለማድረግ ፎርሙላውን እንዴት ድራይቭ እንደሆነ እናያለን። ኤችኤ ዊክ አሲድ ሪያክት ሲያደርግ ከውሃ ጋር ሃይድሮኒየም አዮን እና ኮንጁጌት ቤዝ ፎርም ያደርጋል። አሲድ ዲሶሴሽን ኮንስታንት ማለት ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ሲባዛ በኮንሰንትሬሽን ኦፍ ኮንጁጌት ቤዝ ሲካፈል በዊክ አሲዱ ነው የሚሆነው። ኮንሰንትሬሽን ኦፍ ሃይድሮኒየም አዮኑን ለማግኘት አሲድ ዲሶሴሽን ኮንስታንቱን ኦቨር ዋን አድርገን ክሪስ ክሮስ ብናደርግ አሲድ ዲሶሴሽን ኮንስታንት ሲባዛ በዊክ አሲዱ እኩል ይሆናል። ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ሲባዛ በኮንጁጌት ቤዙ ይሆናል። የምንፈልገው ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ስለሆነ ሲካፈል ለኮንጁጌት ቤዙ ብናደርገው በራይት ያለው ኮንሰንትሬሽን ኦፍ ኮንጁጌት ቤዙ ይጠፋል። ኮንሰንትሬሽን ኦፍ ሃይድሮኒየም አዮን እኩል ይሆናል አሲድ ዲሶሴሽን ኮንስታንት ሲባዛ በዊክ አሲድ ሲካፈል ለኮንጁጌት ቤዙ ሆነ ማለት ነው። በሁለቱም ሳይድ ኔጌቲቭ ሎጋሪዝም ብንወስድ ይሄ ይሆናል ማለት ነው። ማልቲፕሊኬሽን ህግ ሎግ ኤ ታይምስ ቢ ቢሆን ሎግ ኤ ፕላስ ሎግ ቢ ማድረግ እንችላለን። ስለዚህ ይህንን ስንበትነው ኔጌቲቭ ሎግ ኦፍ አሲድ ዲሶሴሽን ኮንስታንት ሲደመር ኔጌቲቭ ሎጋሪዝም ኦፍ ዘ ኮንሰንትሬሽን ኦፍ ዊክ አሲድ ዲቫይደድ ባይ ኮንጁጌት ቤዝ ይሆናል ማለት ነው። በሌፍት ያለው ኔጌቲቭ ሎጋሪዝም ኦፍ ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ማለት ፒኤች ነው የሚሆነው።
نيجاتيف لوج اوف كي اي مالت بي كي اي نو ميونو كلوغاريزم بروبرتي نيجاتيف لوج اي اوفر بي بيون لوج بي اوفر اي ماراج انشلالن ديهنياون نيجاتيف وان لماطفات بنغلبطو انشلالن مالتنو سيدمر بلان لوج كونسنتريشن اوف كونجوجيت بيس يكافل كونسنتريشن اوف ويك اسيد هنا مالتنو pH مالت pKa plus log concentration of conjugate base يكافل لا concentration of weak acid يونال مالتنو intersensification يبالال يه acid dissociation constant كالل pKa calculate نادر كالل يه conjugate base concentration كاوغن يه weak acid concentration كاوغن በፈራችንን pH ማግኘት እንችላለን ማለት ነው በሂንደርሰንስ ኢኩዌሽን ሁለተኛው በፈር ታይፕ weak base እና የሱ conjugate acid ነው ለምሳሌ weak base ammonia እና ammonium chloride እነዚህ በፈር ናቸው ammonium chloride dissociation ammonium ion እና chloride ion ነው form የሚያደርገው ለምሳሌ እዚህ ውስጥ አሲድን ብንከት አሲዶች hydrogen ion ነው release የሚያደርጉት የገባውን አሲድ እዚህ ጋር weak base ስላለ እሱ neutralize ያደርገዋል እዚሁ በፈር solutionችን ውስጥ ደግሞ base بنجمر base release የሚያደርገው hydroxide ion ነው የገባው hydroxide ion ከ conjugate acid ጋር react ያደርግና neutralize ይሆናል ammonia-ን form ያደርጋል ሁለተኛውን type buffer የweak base-ን እና የሱን conjugate acid POH እንዴት drive እንደምናደርግ እናያለን ለምሳሌ ዊክ ቤዛችንን ቢ ብለን ሲምቦላይዝ ብናደርገው ኮንጁጌት አሲድ የሚሆነው BH+ ነው የሚሆነው ይሄ ሪአክሽን ይኖረናል የዚህ ሪአክሽን KB የሚሆነው concentration of conjugate acid ሲባዛ concentration of hydroxide ion ሲካፈል ለዊክ ቤዙ ነው የሚሆነው የምንፈልገው concentration of hydroxide ion ስለሆነ ይሄንን equation rearrange ብናደርገው concentration of hydroxide ion ማለት KB times concentration of weak base ሲካፈል ለ concentration of conjugate acid ነው የሚሆነው negative logarithm በሁለቱም side ብንወስድ negative log of concentration of hydroxide ion እኩል ይሆናል negative log of KB times the concentration of the weak base divided by the concentration of conjugate acid ነው የሚሆነው በራይት ሳይድ ያለውን ብንበት ነው እንደዚህ ነው የሚሆነው negative logarithm of kb minus logarithm of the concentration of the weak base divided by concentration of conjugate acid ነው የሚሆነው negative log of concentration of hydroxide ion ማለት POH ነው negative log of KB ማለት PKB ሲደመር log of concentration of conjugate acid ሲካፈል ለ concentration of weak base ይሆናል ማለት ነው ይሄም Henderson's equation ነው የሚባለው በአጠቃላይ ያለን በፈር solution weak acid እና የሱ conjugate base ከሆነ pH-ን calculate የምናደርገው በመጀመሪያው formula ነው በፈራችን form የሆነው ከ weak base እና ከሱ conjugate acid ከሆነ በሁለተኛው formula pH-ን calculate ማድረግ እንችላለን ማለት ነው እነዚህ ሁለቱ ፎርሙላዎች የሂንደርሰንስ equation ነው የሚባሉት exercise 1.10
የመጀመሪያ ጥያቄ calculate the page a of a buffer solution containing 0.1 molarity acetic acid and a 0.1 molar solution of sodium acetate. solution እዚህ ጥያቄ ላይ concentration of weak acid እና የሱ conjugate base ተሰጥቶናል buffer ነው ማለት ነው solutionአችን pHን ነው calculate አድርጎ የተባለው pHን ደግሞ calculate የምናደርገው በhenderson's equation ነው pH ማለት pKa plus logarithm of the concentration of conjugate base ሲካፈል concentration of weak acid ነው conjugate base-ው acetate ion ነው weak acid-አችን acetic acid ነው ቁጥሩን substitute ስናደርግ negative log of Ka plus log 0.1 ሲካፈል 0.1 እዚህ ጋር 0.1 ሲካፈል 0.1 1 ይመጣል log 1 ደግሞ 0 ነው ይሄ ጠፋ ማለት ነው ስለዚህ pH ማለት negative logarithm of Ka ሆነ የአሲዱ ዲሶሴሽን ኮንስታንት ደግሞ አሲቲክ አሲድ ስለሆነ 1.8 ሲባዛ ቴሬስት ኔጌቲቭ 5 ነው እሱን ሰብስቲቲዩት ስናረጋው pH እኩል ይሆናል ኔጌቲቭ ሎጋሪዝም ኦፍ 1.8 ሲባዛ ቴሬስቱ ኔጌቲቭ 5 ነው ይሄን ካልኩሌት ስናረጋው pH 4.74 ይመጣል ማለት ነው B when 1 milliliter of 0.1 molarity HCl is added to 100 milliliter of the buffer in A. Solution 100 milliliter 0.1 molar acetic acid እና 0.1 molar acetate ion አለን. እዚህ solutionናችን ላይ 1 milliliter 0.1 molarity HCl ነው የጨመርነው. pHን ካልኩሌት ለማድረግ ያለውን አጠቃላይ concentration of hydronium ionን ካልኩሌት ማድረግ ስላለብን መጀመሪያ ከሪአክሽኑ በፊት ያለውን የእያንዳንዱ number of mole ካልኩሌት እናደርጋለን number of mole of acetic acid ማለት concentration of acetic acid ሲባዛ volume ነው concentration of acetic acid 0.1 mole per liter ነው ሲባዛ ቮሉሙ ማለት 100 ሚሊ ሊትር ነው ወደ ሊትር ስንቀይረው 1 ሊትር 1000 ሚሊ ሊትር ነው 100 ሚሊ ሊትር ምን ያህል ነው በሚለው 100 ሚሊ ሊትርን ለ1000 ማካፈል ነው ማለት ነው ይሄ 0.1 ሊትር ይሆናል ማለት ነው ነምበር ኦፍ ሞሉ የሚሆነው 0.1ን በ0.1 ስናበዛው 0.01 ሞል ሆነ ማለት ነው number of mole of acetate ion ማለት ደግሞ አሁንም concentration of acetate ion ሲባዛ በvolume ነው concentration of acetate ion 0.1 ነው volume 0.1 liter ነው number of mole of acetate ion ማለት 0.1 mole per liter ሲባዛ በ0.1 liter ሆነ ማለት ነው 0.1 ሲባዛ በ0.1 0.01 mole ነው ማለት ነው የሃይድሮክሎሪክ አሲዱን ደግሞ ካልኩሌት ስናደርግ ነምበር ኦፍ ሞል ኦፍ ሃይድሮክሎሪክ አሲድ ማለት concentration of hydrochloric acid ሲባዛ volume of hydrochloric acid ነው concentration-ኑ 0.1 ሞል per liter ነው volume of hydrochloric acid 1 ሚሊ ሊትር ነው 1 ሚሊ ሊትር ማለት ወደ ሊትር ለመቀየር በ1000 ማካፈል ነው 0.001 ሊትር ይሆናል ማለት ነው ቁጥሩን ማስቀባት ነው ነምበር ኦፍ ሞል ማለት 0.1 ሲባዛ በ0.001 ነው ሊትሩ በሊትር ይጠፋና ሞል ብቻ ይቀራል ነምበር ኦፍ ሞል ኦፍ ሃይድሮክሎሪክ አሲድ ማለት ሁለቱን ስናበዛ 0.0001 ሞል ይመጣል ማለት ነው የሶስቱንም ነምበር ኦፍ ሞል አገኘን የሶሉሽናችን ቶታል ቮሊዩም ማለት የበፈሩ ሲደመር የኤችሲኤሉ ነው ስንደምረው የበፈሩ 0.1 ሊትር ነው የ
ሃይድሮክሎሪክ አሲዱ ደግሞ 0.001 ሊትር አግኝተናል። ሁለቱ ሲደመር ቶታል ቮሊዩማችን 0.101 ሊትር ነው ማለት ነው። በፈራችን ላይ ሃይድሮክሎሪክ አሲዱ ከተጨመረ በኋላ ሴሉ ሪሊዝ የሚያደርገው ሃይድሮጅንን ነው። እሱ ደግሞ ኒውትራላይዝ የሚሆነው በኮንጁጌት ቤዙ ነው። ስለዚህ ኮንጁጌት ቤዙ ይቀንሳል፣ አሲቲክ አሲዱ ደግሞ ይጨምራል ማለት ነው። ነምበር ኦፍ ሞል ኦፍ አሲቲክ አሲድ ማለት ነምበር ኦፍ ሞል ኦፍ አሲቲክ አሲድ ሲደመር ነምበር ኦፍ ሞል ኦፍ ሃይድሮክሎሪክ አሲድ ነው። 0.01 ሲደመር 0.0001 ይሆናል። ይሄ ሲደመር 0.0101 ሞል መጣ ማለት ነው። ከሪያክሽኑ በኋላ ያለው ነምበር ኦፍ ሞል ኦፍ አሲቲክ አሲድ 0.0101 ሞል ሆነ ማለት ነው። ነምበር ኦፍ ሞል ኦፍ አሲቴት አዮን ደግሞ ነምበር ኦፍ ሞል ኦፍ አሲቴት አዮን ሲቀነስ ነምበር ኦፍ ሞል ኦፍ ሃይድሮክሎሪክ አሲድ ነው የሚሆነው። ነምበር ኦፍ ሞል ኦፍ አሲቴት አዮን 0.01 ነው። ነምበር ኦፍ ሞል ኦፍ ሃይድሮክሎሪክ አሲድ 0.0001 ነው። ሁለቱን ስናቀናንስ 0.0099 ሞል መጣ ማለት ነው። እነዚህ ከሪአክሽኑ በኋላ ሃይድሮክሎሪክ አሲዱ ከተጨመረ በኋላ ያለው ነምበር ኦፍ ሞላቸው ማለት ነው። ከሪአክሽኑ በኋላ HCl አድድ ከሆነበት በኋላ ያለውን የአሲቲክ አሲድ እና የአሲቴት አዮንን ኮንሰንትሬሽን ካልኩሌት እናደርጋለን። ኮንሰንትሬሽን ኦፍ አሲቲክ አሲድ እኩል ይሆናል ነምበር ኦፍ ሞል ኦፍ አሲቲክ አሲድ ሲካፈል ለቶታል ቮሊዩም ነው። ነምበር ኦፍ ሞል ኦፍ አሲቲክ አሲድ ከሪአክሽኑ በኋላ ያለውን ነው የምናስገባው። ቶታል ቮሊዩሙ ማለት ደግሞ የበፈሩ ሲደመር የሃይድሮክሎሪክ አሲዱ ነው የምናስገባው። ቁጥሮቹን ስናስገባ ነምበር ኦፍ ሞል ኦፍ አሲቲክ አሲድ 0.0101 ሞል ይመጣል። ቶታል ቮሊዩሙ 0.101 ነው። ሁለቱን ስናካፍል 0.1 ሞላሪቲ ይመጣል። ኮንሰንትሬሽን ኦፍ አሲቴት አዮን እኩል ይሆናል ነምበር ኦፍ ሞል ኦፍ አሲቴት አዮን ሲካፈል ለቶታል ቮሊዩም ነው። ነምበር ኦፍ ሞል ኦፍ አሲቴት አዮን 0.0099 ነው ሲካፈል ለቶታል ቮሊዩሙ 0.101 ይሄ ስናካፍለው ካልኩሌት ስናደርገው 0.098 ሞላሪቲ ይመጣል ማለት ነው። ኮንሰንትሬሽናቸውን ካገኘ በሂንደርሰንስ ኢኩዌሽን ተጠቅመን ፒኤችን ካልኩሌት ማድረግ እንችላለን። ካልሆነ ደግሞ ኮንሰንትሬሽን ኦፍ ሃይድሮኒየሙን ከኢኩሊብሪየም ፎርሙላው ተጠቅመን ካልኩሌት ካደረግን በኋላ ፒኤችን ካልኩሌት ማድረግ እንችላለን። አሲድ ዲሶሲሽን ኮንስታንት ኬኤ ማለት ኮንሰንትሬሽን ኦፍ አሲቴት አዮን ሲባዛ ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ሲካፈል በኮንሰንትሬሽን ኦፍ አሲቲክ አሲድ ነው የምናደርገው። ይህንን ሪአሬንጅ ብናደርገው ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ማለት ኬ ታይምስ ኮንሰንትሬሽን ኦፍ አሲቲክ አሲድ ሲካፈል ለኮንሰንትሬሽን ኦፍ አሲቴት አዮን ነው የሚሆነው። ይህን ካልኩሌት ስናደርግ ኮንሰንትሬሽን ኦፍ ሃይድሮኒየም አዮን 1.84 ሲባዛ ቴሬስቱ ኔጌቲቭ 5 ይሄ ከሃይድሮክሎሪክ አሲድ ከተጨመረ በኋላ ያለው የሃይድሮኒየም አዮን ኮንሰንትሬሽን ነው። 1.84 ሲባዛ ቴሬስቱ ኔጌቲቭ 5 ፒኤችን ካልኩሌት ማድረግ እንችላለን። ፒኤች ማለት ኔጌቲቭ ሎጋሪዝም ኦፍ ዘ ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ነው። ፒኤች ማለት ኔጌቲቭ ሎግ ኦፍ ቁጥሩን ሰብስቲትዩት ስናደርግ 1.84 ሲባዛ ቴሬስቱ ኔጌቲቭ 5 ኔጌቲቭ ሎጋሪዝም ኦፍ 1.84 ሲባዛ ቴሬስቱ ኔጌቲቭ 5 ካልኩሌት ስናደርገው 4.74 ነው። ፒኤች ማለት 4.74 ነው ማለት ነው። ሲ ዌን 1 ሚሊ ሊትር ኦፍ 0.1 ሞላሪቲ ሶዲየም ሃይድሮክሳይድ ኢዝ አድድ ቱ 100 ሚሊ ሊትር ኦፍ ዘ በፈር ኢን ኤ ቢ ላይ በፈራችን ላይ የተጨመረው ሃይድሮክሎሪክ አሲድ ነበረ። እዚህ ሲ ላይ ደግሞ በፈራችን ላይ የተጨመረው ሶዲየም ሃይድሮክሳይድ ነው፣ ቤዝ ነው ማለት ነው። ሶሉሽን 100 ሚሊ ሊትር 0.1 ሞላሪቲ አሲቲክ አሲድ እና 0.1 ሞላሪቲ
አሲቴት አይሆን በፈር ሶሉሽን አለ እሱ ላይ ሲላ የተጨመረው 1 ሚሊ ሊትር 0.1 ሞላር ሶዲየም ሃይድሮክሳይድ ነው። ከሪአክሽኑ በፊት ያለው ነምበር ኦፍ ሞሎፍ አሲቲክ አሲድ እኩል ይሆናል ኮንሰንትሬሽን ኦፍ አሲቲክ አሲድ ሲባዛ በቮሊዩም ነው። 0.1 ሲባዛ በ0.1 0.01 ሞል ነው። ነምበር ኦፍ ሞሎፍ አሲቴት አዮን ማለት ኮንሰንትሬሽን ኦፍ አሲቴት አዮን ሲባዛ በቮሊዩም ነው። 0.1 ሲባዛ በ0.1 0.01 ሞል ነው ማለት ነው። ነምበር ኦፍ ሞል ኦፍ ሶዲየም ሃይድሮክሳይድ ካልኩሌት ማድረግ እንችላለን። ኮንሰንትሬሽኑን በቮሊዩም በማባዛት ኮንሰንትሬሽኑ 0.1 ሞል ፐር ሊትር ነው። ቮሊዩሙ 0.001 ሊትር ነው። ይሄን ካልኩሌት ስናደርግ 0.0001 ሞል ይመጣል ማለት ነው። ከሪአክሽኑ በኋላ የሚገባውን ቤዝ ኒውትራላይዝ የሚያደርገው ዊክ አሲዱ ስለሆነ በዚህ ኬዝ ኒውትራላይዝ የሚሆነው በአሲቲክ አሲዱ ስለሆነ እሱ ይቀንሳል። ኮንጁጌት ቤዙ ግን ይጨምራል ማለት ነው። ነምበር ኦፍ ሞል ኦፍ አሲቲክ አሲድ ማለት ነምበር ኦፍ ሞል ኦፍ አሲቲክ አሲድ ሲቀነስ ነምበር ኦፍ ሞል ኦፍ ሶዲየም ሃይድሮክሳይድ ነው የምናደርገው። ነምበር ኦፍ ሞል ኦፍ አሲቲክ አሲድ 0.01 ነው። ነምበር ኦፍ ሞል ኦፍ ሶዲየም ሃይድሮክሳይድ 0.001 ነው። ይሄን ስናቀናነስ 0.0099 ሞል ይመጣል። ኒውትራላይዝ አድርጎ የቀረን የአሲቲክ አሲድ አማውንት 0.0099 ሞል ነው ማለት ነው። ነምበር ኦፍ ሞል ኦፍ አሲቴት አዮን ማለት ነምበር ኦፍ ሞል ኦፍ አሲቴት አዮን ሲደመር ነምበር ኦፍ ሞል ኦፍ ሶዲየም ሃይድሮክሳይድ ነው የሚሆነው። ቁጥሩን ስናስገባ 0.01 ሲደመር 0.001 ነው። ይሄ እኩል ይሆናል 0.0101 ሞል መጣ ማለት ነው። ቶታል ቮሊዩሙ በፈራችን ሲደመር ሶዲየም ሃይድሮክሳይድ ማለት ነው። ቶታል ቮሊዩሙ 0.1 ሲደመር 0.001 ይሄ 0.101 ሊትር ነው ማለት ነው። ከሪአክሽኑ በኋላ ያለው ኮንሰንትሬሽን ካልኩሌት ማድረግ እንችላለን። ከሪአክሽኑ በኋላ ያለው የኮንሰንትሬሽን ኦፍ አሲቲክ አሲድ ማለት ነምበር ኦፍ ሞል ኦፍ አሲቲክ አሲድ ከሪአክሽኑ በኋላ ሲካፈል ለቶታል ቮሊዩም ነው የሚሆነው። ቁጥሩን ስናስገባ ነምበር ኦፍ ሞል ኦፍ አሲቲክ አሲድ 0.0099 ሞል ነው። ቶታል ቮሊዩሙ 0.101 ሊትር ነው። ይህን ስናካፍል 0.098 ሞላሪቲ መጣ ማለት ነው። ኮንሰንትሬሽን ኦፍ አሲቴት አዮን ማለት ነምበር ኦፍ ሞል ኦፍ አሲቴት አዮን ሲካፈል ለቶታል ቮሊዩም ነው። ነምበር ኦፍ ሞል ኦፍ አሲቴት አዮን 0.0101 ሞል ነው። ቶታል ቮሊዩሙ 0.101 ሊትር ነው። ይህን ስናካፍል 0.1 ሞላር ይመጣል ማለት ነው። ከሪአክሽኑ በኋላ ያለውን የሁለቱን ኮንሰንትሬሽን አግኝተናል። ከአሲድ ዲሶሴሽን ኮንስታንት ኮንሰንትሬሽን ኦፍ ሃይድሮኒየም አዮንን ካልኩሌት ማድረግ እንችላለን። ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ማለት ከኤ ሲባዛ ኮንሰንትሬሽን ኦፍ አሲቲክ አሲድ ሲካፈል ለ ኮንሰንትሬሽን ኦፍ አሲቴት አዮን ነው። ቁጥሩን ማስገባት ነው። ቁጥሩን ስናስገባ ኬኤ 1.8 ሲባዛ ቴሬስቱ ኔጌቲቭ 5 ነው። ኮንሰንትሬሽን ኦፍ አሲቲክ አሲድ 0.098 ነው። ኮንሰንትሬሽን ኦፍ አሲቴት አዮን 0.1 ነው። ይሄን ካልኩሌት ስናደርገው ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ከሪአክሽኑ በኋላ 1.76 ሲባዛ ቴሬስቱ ኔጌቲቭ 5 ይመጣል። ፒኤች ማለት ኔጌቲቭ ሎግ ኦፍ ኮንሰንትሬሽን ኦፍ ሃይድሮኒየም አዮን። ኮንሰንትሬሽን ኦፍ ሃይድሮኒየም አዮንን 1.76 ሲባዛ ቴሬስቱ ኔጌቲቭ 5 አግኝተናል። ይህን ካልኩሌት ስናደርገው ፒኤቹ 4.75 ይመጣል ማለት ነው። ዲ ኦፍ አን አንበፈርድ
solution containing 1.8 times 10 raised to negative 5 hydrochloric acid. እዚህ ጋር የተሰጠን አምበፈርድ የሆነ ሶሉሽን ነው 1.8 ሲባዛ 10 raised to negative 5 hydrochloric acid ነው ያለበት. hydrochloric acid ደግሞ strong acid ነው. dissociate የሚሆነው completely ነው. concentration of hydrochloric acid እና concentration of hydrogen ion እኩል ነው. ስለዚህ concentration of hydrogen ion 1.8 ሲባዛ 10 raised to negative 5 molar ነው. pH ማለት negative logarithm of the concentration of hydrogen ion ነው. ይሄ ማለት negative log of concentration of 1.8 times 10 raised to negative 5 ነው የሚመጣው. ይህን ካልኩሌት ስናደርገው pH 4.74 ይመጣል ማለት ነው. ያም በፈርድ የሆነው ሶሉሽን 1.8 ሲባዛ 10 raised to negative 5 HCl ያለበት pH 4.74 ነው ማለት ነው. E change of unbuffered solution in D after adding የመጀመሪያ 1 ሚሊሊትር of 0.1 molarity sodium hydroxide to 100 ሚሊሊትር of the solution. solution 100 ሚሊሊትር 1.8 ሲባዛ 10 raised to negative 5 molarity የሆነ hydrochloric acid አለን. እሱ ላይ 1 ሚሊ ሊትር 0.1 ሞላር ሶዲየም ሃይድሮክሳይድ ብንጨምር ነው የተባለው. ስለዚህ ሪአክሽኑ የሚሆነው ሃይድሮክሎሪክ አሲድ ላይ ሶዲየም ሃይድሮክሳይድ ብንጨምር ሶዲየም ክሎራይድ እና ወተር ነው ፎርም የሚሆነው. መጀመሪያ የእያንዳንዱ ነምበር ኦፍ ሞል እንፈልግና ነምበር ኦፍ ሞሉን ካገኘን በኋላ ኒውትራላይዝ ሲያደርጉ እኩል ናቸው ወይንስ ኤክሰስ አለበት የሚለውን ቼክ ማድረግ አለበት. ነምበር ኦፍ ሞል ኦፍ ሃይድሮክሎሪክ አሲድ ማለት ኮንሰንትሬሽን ኦፍ ሃይድሮክሎሪክ አሲድ ሲባዛ በቮሊዩም ነው. ኮንሰንትሬሽን ኦፍ ሃይድሮክሎሪክ አሲድ 1.8 ሲባዛ 10 raised to negative 5 ነው. ሃይድሮክሎሪክ አሲድ ቮሊዩም 100 ሚሊ ሊትር ነው. ወደ ሊትር ስንቀይረው 100 ሲካፈል ለ1000 0.1 ሊትር ነው. 1.8 ሲባዛ 10 raised to negative 5 ሞል ፐር ሊትር ሲባዛ በ0.1 ሊትር ይሄን ስናበዛው 1.8 ሲባዛ 10 raised to negative 6 ሞል ይመጣል. ነምበር ኦፍ ሞል ኦፍ ሶዲየም ሃይድሮክሳይድ ማለት ኮንሰንትሬሽን ኦፍ ሶዲየም ሃይድሮክሳይድ ሲባዛ ቮሊዩም ነው. ኮንሰንትሬሽን ኦፍ ሶዲየም ሃይድሮክሳይድ 0.1 ሞል ፐር ሊትር ነው. ቮሊዩም ኦፍ ሶዲየም ሃይድሮክሳይድ 1 ሚሊ ሊትር ነው. 1 ሚሊ ሊትር ማለት 0.001 ሊትር ነው. 0.0001 ሞል ይመጣል ማለት ነው. ነምበር ኦፍ ሞል ኦፍ ሶዲየም ሃይድሮክሳይድ ከነምበር ኦፍ ሞል ኦፍ ሃይድሮክሎሪክ አሲድ ይበልጣል. ስለዚህ ሶዲየም ሃይድሮክሳይድ ነው ማለት ነው ኤክሰስ ያለው. ሶዲየም ሃይድሮክሳይድ ኤክሰስ ስላለ ከሃይድሮክሎሪክ አሲድ ጋር ሪአክት ሲያደርግ የሃይድሮክሎሪክ አሲድ አማውንቱ ኃይል ኒውትራላይዝ ይሆንና ሌላው ይቀራል ማለት ነው. አን ሪአክትድ ሆኖ ይቀራል. ስለዚህ ነምበር ኦፍ ሞል ኦፍ ሶዲየም ሃይድሮክሳይድ ሪሜን አን ሪአክትድ የሆነው ማለት የሶዲየም ሃይድሮክሳይድ ነምበር ኦፍ ሞል ሲቀነስ የሃይድሮክሎሪክ አሲድ ነምበር ኦፍ ሞል ነው የሚሆነው. 0.001 ሲቀነስ 1.8 ሲባዛ 10 raised to negative 6 ይሄን ስናቀናነስ 0.000982 ሞል ይመጣል ማለት ነው. ነምበር ኦፍ ሞል ኦፍ ሶዲየም ሃይድሮክሳይድ ማለት 9.82 ሲባዛ 10 raised to negative 5 ነው. ሶዲየም ሃይድሮክሳይድ ስትሮንግ ቤዝ ነው. ስትሮንግ ቤዝ ደግሞ ዲሶሴት የሚሆነው ኮምፕሊትሊ ነው. የዚህ ነምበር ኦፍ ሞል ከሃይድሮክሳይድ ነምበር ኦፍ ሞል ጋር እኩል ነው የሚሆነው. ኮንሰንትሬሽን ኦፍ ሃይድሮክሳይድ አዮን ማለት ነምበር ኦፍ ሞል ኦፍ ሃይድሮክሳይድ ሲካፈል ለቶታል ቮሊዩም ነው የሚሆነው. ነምበር ኦፍ ሞል ኦፍ ሃይድሮክሳይድ አዮን 9.82 ሲባዛ 10 raised to negative 5 ሞል ነው.
total volume مالت يا hydrochloric acid volume سيدمر يا sodium hydroxide volume نو 0.1 سيدمر 0.001 نو سيدمرو 0.101 لتر يمتال concentration of hydroxide ion مالت ذات اي نتب سباتولة سيبازا تيرستو negative 4 molarity يمتال مالت نو pH مالت negative logarithm of the concentration of hydroxide ion نو قطرون substitute سنادرگو negative logarithm of 9.72 times 10 raised to negative 4 يمتال pH 3.01 يمتال مالت نو pH آگين تنال pH نو calculate آدرگو يتبال نو pH مالت اسرارا سيك انس pH نو ميو نو ين سننا قنان نسو pH 10.99 يمتال مالت نو ሁለተኛው 1 ሚሊ ሊትር ኦፍ 0.1 ሞላሪቲ ሃይድሮክሎሪክ አሲድ ቱ 100 ሚሊ ሊትር ኦፍ ዘ ሶሉሽን ነው የሚለው ሶሉሽናችን 100 ሚሊ ሊትር 1.8 ሲባዛ ቴሬስ ቱ ኔጌቲቭ 5 ሞላሪቲ HCl ነው ያለን 1 ሚሊ ሊትር 0.1 ሞላሪቲ ሌላ ሃይድሮክሎሪክ አሲድ አድ ሆኗል አሁንም ነምበር ኦፍ مولون calculate النادر جنا أزيكا هولتوم تمسا ساي سلونا neutralize أي درجو هولتوم أسيد أسير سلونا يدمر على مالتنا number of مولات جو هولم number of مول مالت concentration سي بازا ب volume نو number of مول hydrochloric acid مالت and that of سمن سي بازا 10 raised to negative 5 times 0.1 liter نو ይህን ስናበዛው 1.8 ሲባዛ 10 ሬስ ቱ ኔጌቲቭ 6 ሞል ነው የሚሆነው ነምበር ኦፍ ሞል ኦፍ HCl ደግሞ ኮንሰንትሬሽኑም ሲባዛ በቮሊዩም ነው የምናረገው ኮንሰንትሬሽኑ 0.1 ነው ቮሊዩሙ 0.001 ነው ሁለቱን ስናበዛ ነምበር ኦፍ ሞል ኦፍ ሃይድሮክሎሪክ አሲድ 0.0001 ሞል ይመጣል ማለት ነው ሁለቱም አሲድ ስለሆነ ኒውትራላይዝ ስለማይደራረጉ ይደመራል ማለት ነው ነምበር ኦፍ ሞላቸው ነምበር ኦፍ ሞል ኦፍ HCl ማለት 1.8 ሲባዛ 10 ሬስ ቱ ኔጌቲቭ 6 ሲደመር 0.0001 ነው የሚሆነው ሁለቱን ስንደምራቸው 0.0001 ሞል ይመጣል ማለት ነው ነምበር ኦፍ ሃይድሮክሎሪክ አሲድ አፕሮክሲሜትሊ ይሄ ነው የሚሆነው ማለት ነው ሃይድሮክሎሪክ አሲድ ስትሮንግ አሲድ ነው ዲሶሴት የሚሆነው ኮምፕሊትሊ ነው በዚህ ምክንያት ነምበር ኦፍ ሞል ኦፍ ሃይድሮክሎሪክ አሲድ እና ነምበር ኦፍ ሞል ኦፍ ሃይድሮጅን አዮን እኩል ነው የሚሆነው 0.0001 ሞል ነው የሚሆነው ማለት ነው ኮንሰንትሬሽን ኦፍ ሃይድሮጅን አዮን ማለት ነምበር ኦፍ ሞል ኦፍ ሃይድሮጅን አዮን ሲካፈል ለቶታል ቮሊዩም ነው የሚሆነው ነምበር ኦፍ ሞል ኦፍ ሃይድሮጅን አዮን 0.0001 ሞል ነው ቶታል ቮሊዩሙ ሁለቱም መደመር ነው 0.1 እና 0.001 0.101 ሊትር ይመጣል ኮንሰንትሬሽን ኦፍ ሃይድሮጅን አዮን ማለት 0.01 ሞላሪቲ ነው ማለት ነው pH ማለት ኔጌቲቭ ሎጋሪዝም ኦፍ ኮንሰንትሬሽን ኦፍ ሃይድሮጅን አዮን ነው ቁጥሩን ስናስገባ pH ማለት ኔጌቲቭ ሎጋሪዝም ኦፍ 0.001 ነው የሚሆነው ይሄን ካልኩሌት ስናደርገው 3 ይመጣል ፒኤች ማለት 3 ነው ማለት ነው